ውጊያ ጀመረብን፣ ተከፈተብን የሚል የውሸት ፕሮፓጋንዳ እየነፉ ራሳቸው እንደጀመሩ እኔ አውቃለሁ። መጀመሪያ በቆቦ ነው፣ ቆቦ ራሳቸው እንዳነሱ አውቃለሁ። ሳይነኩ ተነክተናል ብለው ውጊያ አነሱት። የዓለም ሕዝብ እንዲያውቅና ምክንያታዊ ቢስ እንትን እንዲያደርግ ምክንያት ቢስ ነው ባይዘወይ ዝሮ ዝሮ ግን ራሳቸው እንደጀመሩ ሕዝቡ ደግሞ ይሄ ደግሞ የማይጠቅም ዓላማ እንደሆነ አውቄ እኔ አሁን እጄ ሰጥቻለሁ። ለዚህ ለማይጠቅም ዓላማ ብለው እያለቀ ያለው ለመከላከያ ሰራዊቱ እጅ ቢሰጥና ምክንያቱ ጀማር ረሰ ናቸው፣ ራሳቸው ናቸው ሚጮሁ ያለው ደግሞ ራሳቸው ናቸው። አሁን ራሳቸው ጀምሮ ራሳቸው ይጮሃሉ። ምክንያቱ ውጊያ እንደሚሸነፉ ያውቃሉ። ተገደነው እንጂ ወዳ አይደለም ይወጣ ያለ የትም ልትደበቅ አይችልም። የት ማዕገል ልትደብቀው እናቱ ልትደብቀው ብትፈልግም የት አትደብቀው። ምክንያቱ ከነሱ መነጸር ውጭ አለ። በኔትወርክ የተሳሰረ እንትን አላቸው። ምክንያቱ የተያያዘላቸው ማን ከማን የማን ልጅ ከማን እንደሄደ አንድ ጊዜ ቦታ ቀይሮ ቀበሌዎቹ ቀይሮ ወይ ዞን ቀይሮ ይኖራሉና ተሞከረ። ይሄ ለዚህ ደግሞ ተደረሱበት። እዛ ሄደንም ታስረው ቢመጣ ወጣቱ አሁን ተገዶ ነው ያለ። ወጣቱ አሁን እየሆነ ያለው ከኋላ ከተመለሰ ገዳይ ቡድን አለ፣ ግንባር በለው የሚል አመራር አለ። ለትግራይ ያልሆነ እስከ መቼ በለው ዝም ብለህ ግንባር ወደ ኋላ እንዳይመለስ ወጣቱ የረገፈ ያለ በአብዛኛው በመከላከያ ሰራዊት ሳይሆን በራሳቸው በእነዚ አመራሮች ነው። በዛ የረገፈ ያለ ፊት ለፊት ግንባር በለው የሚል ወደኋላ ሲመለስ ግንባርን የመታ ዛ። ምክንያቱ ይሄ ማይቻለሁ ኔ ባይ አለመግባባት ነበረ። አንዋጋ ሚል ወደ ቤት ጥሎ ወደ ቤት ሊሄድ ብዙ ሰው ነበር። ከአሁን በኋላ ይብቃን፣ ስለዚህ የምትፎቱት ከሆነ በሰላም ፍቱት፣ እኛ እንሄዳለን። አይዋጋም ያለ ሰራዊት ነበር። አብዛኛው ተበትኖ ነበር። ቀስ በቀስ ነው የተሰበሰበው። እየታሰረ በየቀበሌው በየቦታው እያለ በኔትወርክ የታሳሰረ አለ። እነሱ የነሱ አስተባባሪ አሉ። ወደ እስር ቤት አስሮ ሁለት ወር ሶስት ወር ታስሮ ስቲል እስካሁን እየታሰሩም አሉ። እንደዛ አንዋጋ ከአሁን በኋላ አላማም ለምንድን ነው? አላማ አልገባንም። ገብተን እንደዚህ ለመሞት ነው ምንም የሌለው ነገር ከማን ጋር ነው የምንዋጋ ያለን የሚል ጥያቄ ያቀረቡ ሰዎች እስካሁን ታስረዋል አሉ። በችግር ላይ ችግር ነው ያለ በቃ ህዝቡ። ምክንያቱም የሚበላው የለ፣ የሚጠጣው የለ፣ የሚቀመስ የለውም። በዛ ላይ እንዳይበቃው እስትራትም ልጅህ የት አለ የተባለ የታሰረ ነው ያለ፣ የተጎደ ነው ያለ፣ እንዳትናገር አፉታፉን ነው ያለ። ስለዚህ አሁንም የተከፈለ መስዋዕት ከፍለ ህዝቡ ሆ ብሎ መውጣት አለበት። ምክንያቱ ነገ ልጅ የት አለ ብሎ መጠየቅ አይቀር ከሚጠይቅ ነገ ከሞተ በኋላ ከሚጠይቅ ሳይሞትና አሁን ሆ ብሎ ቢወጣ ነው የሚቻለው። ምክንያቱ አውቃለሁ በጣም ችግር እንደሚደርስበት። ከዚህ ይበልጥ ግን አይሆንም፣ ከዚህ የባሰ አይሆንበት። አለቀ እኮ የወጣ ህዝብ እኮ አለቀ፣ ያለቀ ነው ያለ። ከዚህ በላይ ምን አለ እንዴ? ከሞት በላይ እኮ ምንም ነገር የለም። ስለዚህ አየው የፈየደው ነገር